ሰላም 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 ውድ የቻናል ላይ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ከረጅም ጊዜ ቆይታ በኋላ ነው የመጣሁት። ጠፍቼ ነበር። እንዴት ናችሁ? ሁላችሁም ሰላም ናችሁ? እሺ፣ ዛሬ በአዲስ ስራ ነው የተመለስኩት። ዛሬ የማሳያችሁ ምንድን ነው፣ አዲስ ስልክ ወይም አሮጌ ስልክ ለመግዛት ስትፈልጉ መቼ እንደተመረተ ስልኩ ምናምን ስለ ስልክ ሁኔታ የሚገልጽላችሁ ሚስጥራዊ ኮድ ነው ዛሬ የማሳያችሁ። ያንን ተጠቅማችሁ መቼ እንደተመረተ ስልካችሁ ማወቅ ትችላላችሁ ማለት ነው። ይህም ቀጥታ ምን ላይ ነው፣ የመደወያ ምልክት ላይ ትገቡና አሁን እዚህ ጋር ማሳያችሁ ከስር እጽፍላችኋለሁ፣ ማሳያችሁ ኮድ ማለት ነው ታስገባላችሁ ማለት ነው ኮዱ። ቁጥሩን ከስር አስቀምጥላችኋለሁ። ያው እንደምታዩት አሁን እንደዚህ ያመጣላችኋል። አሁን እዚህ ጋር የምታዩት የእኔ ስልክ መቼ እንደተመረተ እዚህ ጋር ይገልጽልኛል። 2001 ሶስተኛ ወር በቀን 15 ነው የተመረተው ስልክ ማለት ነው። መቼ እንደተመረተ ምናምን እዚህ ጋር ያስቀምጥልኛል ማለት ነው። እና ስልካችሁን በእንደዚህ አይነት ሁኔታ በቀላሉ ማለት ነው በዚህ ኮድ መሰረት ማወቅ ትችላላችሁ፣ መቼ እንደተመረተ ምናምን ነገር አዲስ ስልክ መሆኑን አለመሆኑን በዚህ ማጣራት ትችላላችሁ በቀላሉ ማለት ነው። እና እንደዚህ አድርጋችሁ ስልካችሁን ማወቅ ትችላላችሁ፣ የምትገዙትን ስልክ በስንት ዓመተ ምህረት እንደተመረተ ማወቅ ትችላላችሁ በእንደዚህ በቀላሉ ይህን ኮድ በማስገባት ማለት ነው። ለዛሬ ይህንን ይመስላል ይዤላችሁ የመጣሁት ቪዲዮ። ከተመቻችሁ ላይክ አድርጉልኝ፣ ለሌሎች እንዲደርስ ከፈለጋችሁ ሁላችሁም ሼር አድርጉልኝ፣ ለሌሎች አስተማሪ እንዲሆን ሼር አድርጉ። አዲስ የሆናችሁ ለቻናሌ ሁላችሁም ሰብስክራይብ እያደረጋችሁ፣ አዲስ የገባችሁ ላይክ ሼር እያደረጋችሁ፣ በሌላ ስራ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።